Okay, now inform ማለት ነው inform just ለማሳመር ወይም ስታይል ለማስያዝ አሁን ዝም ብሎ ዝርክርክ ያለ ነው ያለን ስለዚህ ስታይል ለማስያዝ ፎርሙን በቴብል ውስጥ ክሬት ማድረግ ማለት ነው በቴብል ካደረግነው እንዳል ፎርሙ ላይክ ስታይል ይዞልን ይመጣል ማለት ነው ስለዚህ እንግዲህ ቴብል እንዴት ክሬት እንደምናደርግ ከዛኛው ፓርት ላይ ካለፈው ፓርት ታያላችሁ የራሱ ቴብል በተመለከተ ይሰራ ነው ስላለ ስለዚህ እዚህ ጋር ደግሞ ፎርሙን በቴብል ውስጥ ማድረግ ማለት ነው በቴብል ውስጥ እንዴት እንደምናደርገው እናያለን ሶ እዚህ ጋር እንገባና ቦዲ ማለት ነው እዚህ ጋር ቴብል ክሬት እናደርጋለን ከዛ ቴብል እንትን ካል በኋላ እዚህ ጋር just caption የቴብል ካፕሽን እንትንልለታለን ማለት ካፕሽን ስለሌለ caption then ለምሳሌ registration form ከሆነ registration okay registration form ከዛ caption ልዝጋ caption ዘጋው then caption ካስቀመጥኩ በኋላ እዚህ ጋር form ልበላት form ከዛ እዚህ ጋር just tr ከፍታለሁ ማለት ነው እንግዲህ ቴብል ክሬት እናደርግ tr አለ th አለ td አለ tr ካልን ቴብል ሮ ማለት ነው th ካልን ቴብል ሄደር ማለት ነው td ካልን ቴብል ዳታ ማለት ነው ስለዚህ አሁን ቴብል ሮዎችን እንፈጥራለን ስለዚህ tr-ን ያስቀምጣለሁ ከዛ በኋላ ቴብሉ ላይ ምን የሚሏሉ ወደዚህ ወደታች አንድ እነዚህ ፈርስት ኔም ሚድል ኔም ምናምን የሚለው አንድ ኮለመን አለኝ እነዚህ ደግሞ የሚቀመጡበት አንድ ኮለመን አለኝ ስለዚህ ሁለት ኮለመን አለኝ ማለት ነው እኛው ኮለመን እና እኛው ኮለመን ስለዚህ ሁለት td ይኖረኛል ማለት ነው ሁለት td ይኖረኛል ኦኬ ሁለት td ስለሚኖረኝ እዚህ ጋር tr-ን ከከፈት በኋላ በእያንዳንዱ tr ሁለት td ይኖረኛል td ማለት ቴብል ዳታ ማለት ነው td-ን ክሬት አደረኩኝ ከዛ በኋላ ፈርስት ኔምን አንድ td ውስጥ እዚህ ጋር አስቀምጣታለሁ ማለት ነው ያ td አንድ እዚህ ጋር አስቀመጥኩኝ ከዛ በኋላ ሌላ አንድ td አስቀምጣለሁ ኢንፑቱ የሚቀመጥበት ማለት ነው ኢንፑቱ የሚቀመጥበት td አልኩኝ ከዛ እዚህ ጋር ገብቼ እዚህ ጋር td-ን ይዘጋለሁ ማለት ነው td ይዘጋው then ሁለት like first name-ን በአንድ ኮለመን first name-ን just አንድ ሮ I mean አንድ ኮለመን ዘኛው አንድ ኮለመን ላስቀምጥ አሁን ወደ ሁለተኛው ሮ ነው የምሄደው ወደ ሁለተኛው ሮ ሄዳለሁ ማለት ነው ወደ ሁለተኛው ሮ ሲሄድ tr-ን መዝጋት አለብኝ መጀመሪያ የከፈትኳትን tr ማለት ነው ከዘጋው በኋላ then ሄድና እዚህ ጋር like አንድ tr ሌላኛው tr ደግሞ እንትላለው ለሚድል ኔም ማለት ነው ለሚድል ኔም then አሁንም እዚህ ጋር እጄ just td ላለውኝ ካልኩ በኋላ td-ን እዚህ ጋር ዝጋት td then አሁንም እዚህ አንድ td የኢንፑቱ ማለት ነው td then እዚህ ጋር መጥቼ td ልዝጋት ማለት ነው td ዘጋው then አሁንም tr-ንም እዚህ ጋር ዝጋው ሁለት እንትን ስለሞላው tr ይዘጋው then አሁንም ኦኬ እዚህ ጋር ልገባና ሌላ tr ከፈትኩኝ ኦኬ አሁንም td ከፈትኩኝ ለላስት ኔም ማለት ነው ላስት ኔም እዚህ ጋር td ልዝጋ td then አሁንም አንድ td እዚህ ጋር ልክፈት td then እዚህ ጋር td ልዝጋ ማለት ነው td then አሁንም tr-ን ልዝጋ tr ዘጋው ኦኬ አሁንም እዚህ ጋር ልምጣና የዩዘር ኔም ኤንድ ፓስወርድ ዩዘር ኔም
tr ከፈትኩኝ አሁንም tdን ከፈትኩኝ ከከፈት በኋላ እዚህ ጋር tdን እዘጋለሁ ኦኬ እዚህ ጋር ነው tdን ልክፈትና እዚህ ጋር tdን ልዝጋ ምናምን trንም ልዝጋ ማለት ነው ኦኬ ፓስወርድ ይቀረኛል ፓስወርድ tr ኦኬ አሁንም td እዚህ ጋር tdl ልዝጋ ከዛንም td ልክፈት እዚህ ጋር tdl ልዝጋ tr ልዝጋ ኦኬ then እዚህ ጋር ልምጣና አሁን የtr ዘግቻለሁ ሌላ tr ልክፈትና then tdን ልክፈት then ያው ምንድነው ማድረገው የselect ዲፓርትመንትን በትንሽ ለማስቀመጥ ማለት ነው እዚህ ጋር td ልዝጋ then select ደግሞ የራሱን በእንትን ይዞልኝ እንዲመጣ ፈልጋለሁ በሮ ማለት ነው then እዚህ ጋር just td ልክፈትና select ሙሉ ይዤ እዚህ ጋር td ኦኬ trንም እዚህ ጋር ለselect የከፈትኩትን tr ማለት ነው ኦኬ ከዛውን select ፋይል አለኝ እዚህ ጋር tr ልክፈት tdንም ልክፈት ከዛ በኋላ እቺን ፋይል ብትለዋል የብቻዋን ላስቀምጣት በአንድ ኮለመን ማለት ነው ከዛ select የሚለውንም የራሱን አንድ ላስቀምጥ ኮለመን td ብዬ then እዚህ ጋር መጥቼ tdl ልዝጋ then እዚህ ጋር መጥቼ trንም ልዝጋ ለፋይል ማለት ነው ከዛ በኋላ ማን ነው የሚቀረኝ የራዲዮ በተን እነሱ ይቀረኛል ራዲዮ በተን just ባንድ እንትን ላርጋቸው ራዲዮ በተን tr ምንም td ልክፈትና ራዲዮ በተንን select ኮሌጅ ሚላውን እስከምን ድረስ እስከ ቼክ ቦክስ ድረስ ያለውን ባንድ ኮለመን ላርጋቸው ባንድ ኮለመን td then አሁንም እዚህ ጋር መጥቼ የቼክ ቦክስን አንድ td ላርገው then አሁንም እዚህ ጋር መጥቼ የቼክ ቦክስ እዚህ ጋር ኦኬ እዚህ ጋርና td ልበለው ማለት ነው then trንም እዚህ ጋር ልዝጋ ኦኬ then እንደዚህ ካደረኩ በኋላ ማን ይቀረኛል ኮመንት ማለት ነው የኮመንት አሁንም የራሱ tr ልክፈትለት ኦኬ td then እዚህ ጋር ኮመንት ኦኬ ኮመንት አለኝ እዚህ ጋር tdን እዚህ ጋር ከፍቼ የሁለት ኮለመን ነው የሚይዝልኝ ኮመንት ረጅም ስለሆነ ማለት ነው ስለዚህ ኮል ስፓን ተጠቀማለሁ ኮል ስፓን እዚህ ኮል ስቱዲዮ ኮል ስፓን ለምሳሌ ሁለት ልበለው ሁለቱን ሮ እንዲይዝልኝ ማለት ነው ኦኬ ከዛ የት ላይ ይዘጋለሁ
TDንም ዘጋለሁ TRንም ዘጋለሁ TRንም ዘጋው ማለት ነው ኦኬ እንደዛ ካደረኩ በኋላ አሁን የሚቀሩኝ ማን ናቸው ሳብሚት እና ሪሴት ማለት ነው ሳብሚት እና ሪሴት ስለዚህ እነዚህ ጀስት እንትን ነው ማስቀምጣቸው ባንድ TD ውስጥ ማለት ነው TR እና መጨረሻ ላይ እንዲቀመጡልኝ TD ላለው ከዛ ላይክ መሃል ላይ በሁለት ሮው መሃል ላይ እንዲቀመጡልኝ ሴንተር እንጠቀማለሁ ሴንተር ከዛ ሴንተር እና ከዛ እዚህ ጋር መጥቼ ሴንተር ከዛ ኦኬ እዚህ ጋር TDን then TRን ዘጋለሁ ማለት ነው እንደዚህ ካልኩ በኋላ ማንን ከዘጋለሁ ቴብሌን ዘጋለሁ ቴብሌን ዘጋው ማለት ነው ቴብሌን ዘጋው ከዛ ሴቭ ላድርግና ራን አድርጓለሁ ሉክ ይቺ ካፕሽን አለ ሌሎቹ እነዚህ ጀስት በቴብል መልክ ተቀመጡልኝ ማለት ነው ይሄ በደንብ እንዲታወቅልን ምን ማድረግ እንችላለን እዚህ ጋር የቦዲ BG color body BG color is equals to ለምሳሌ ብሉ ልበልና የቴብል BG color table BG color is equals to white ሰጥቶት እና እዚህ ጋር ራንስ አድርገው ቴብሉ ታወቀልኝ ማለት ነው ቴብሉ ታወቀልኝ ኦኬ እንደዛ አድርገን እንትን ማለት እንችላለን ካፕሽን ፎንቱ ላይክ በምን ማስቀመጥ እንችላለን በየዚህኛውም የራሱ የሆነ ስታይል ብለን ለምሳሌ እዚህ ኮንስቱ ብዬ BG color background color white እንትማን ትለይልኝ ማለት ነው የካፕሽኑ ሴቭ ብዬ ፕሬስ አድርገው መጣልኝ አንድ ላይ ተማረልኝ ማለት ነው ይሄ ካፕሽኔ ነው ቴብሌ ይመስላል ማለት ነው ይመስላል then እዚህ ጋር ለምሳሌ ላይክ ምን ፎርማችን እንትን ፎርም ሆኖ እንዲታወቅልን h1 ብዬ just ምን ፎርም ለምሳሌ form page አልኩት then h1 ዘጋው ቦልድ እንዲሆን ምን ይፈልጉኝ ያልኩት then እዚህ ጋር ቦልድ እንዲሆንልኝ ፈለኩ ማለት ነው ያ ቢ እና ሴቭ አድርጌ ማለት ነው then እዚህ ጋር ሪፍሬሽ አደረጋት ፎርም ፔጅ ይመጣልኛል ማለት ነው ፎርም ፔጅ ይመጣልኛል no problem just እንትን ነው አሁን ከዚህ ውስጥ እቺንም ላይክ ሴንተር ልበላት ኦኬ ሴንተር ወደ ሴንተር እንድትሄድልኝ ስለፈለኩ ነው ማለት ነው ሎክ እቺ እንግዲህ ያው አሪን ስታይሏ በጣም ከቅድሙ ተሻለልኝ ማለት ነው ያለን እዚህ ጋር ሰሌክት ለምሳሌ ሰሌክት ዲፓርትመንት መረጥ እዚህ ጋር ፋይል ምረጥልኛል ፋይልም ትመርጣላችሁ እዚህ ጋር ወይ ሁሉንም መምረጥ ይችላልላችሁ ቼክ ቦክስ ስለሆነ እዚህ ጋር ራዲዮ በተን ስለሆነ only one
አይተም ነው እዚህ ጋር የምትመርጡት ስላላስቀመጥኩለት ነው እዚህ ጋር ኮሜንት መጻፍ ትችላላችሁ ምናምን እዚህ ጋር ደን ሳብሚት ትላላችሁ ወይም ደግሞ ሪሴት ትሉታላችሁ ማለት ነው ስለዚህ በዚህ መልክ ማሳመር እንችላለን የፎርማችንን ቴብል በመጠቀም ማለት ነው ቴብል በመጠቀም